በእናችሁ በዛሬው ቪዲዮ አሪፍና ቶሎ የሚከፍሉን ኤርድሮፖችን አሳያችኋለሁ። የመጀመሪያው ሃምስተር ኮምባት ነው ሊለቀቅ እንግዲህ የተወሰኑ ቀናቶች ናቸው የቀሩት። ስለዚህ እሱ ላይ ምንድነው እናደርገው ዴሊ ሪዋርዳችንን እንሰበስባለን። እንደገባን ዴሊ ሳይፈራችሁ መስራታችሁንና 1 ሚሊዮን በየጊዜው መስራታችሁን አትርሱ። ዴሊ ኮምቦ 55 ሚሊዮን ይሰጣችኋል። ሌላው ኪ ነው እንግዲህ ኪ እንዴት እንደምታገኙ አሳያችኋለሁ። አሁን ኪ በነፃ ጀነሬት የሚያደርግላችሁ ቦት አለ። ቦቱን ዲስክሪፕሽን ሊንኩን ታች አስቀምጥላችኋለሁ። ኮሜንት ሴክሽን ላይ ትመርጣላችሁ የምትፈልጉትን ጌም ጀነሬት ትሉታላችሁ። ትንሽ ያስጠብቃችኋል 100% ሲደርስ፣ ከዛ ሃምስተር ጌሙን ትከፍቱታላችሁ። ከዛ በኋላ ኮዱን ገብታችሁ ኮፒ ታደርጉና ከከፍተላችሁ በኋላ ጌሙን ላይ ትገባላችሁ። ከዛም ፕሮፊት እዚህ ቁልፏን ስትነኳት ቦታ አለ ኮድ ማስገቢያ፣ ኮፒ ያደረጋችሁ እዛ ላይ ፔስት ማድረግ ነው። እንደዚህ ያደረጋችሁ የሁሉንም ጌም ኪ ማግኘት ትችላላችሁ ማለት ነው። ሁለተኛውም ሶስተኛውም አራተኛውንም ኪ ኮፒ ታደርጉታላችሁ። አንድ ጌም አራት ኪ ነው ያለው። ስለዚህ የብዙ ጌሞችን ኪ እንደዚህ በቀላሉ ማግኘት ትችላላችሁ። ሊንኩን ከታች አስቀምጥላችኋለሁ። ቀጣይ ጌም ስትፈልጉም ወደታች ብላችሁ መርጣችሁ ኪውን ማግኘት ነው ማለት ነው። ሌላኛው ታስክ እኒ ከዴሊ ሪዋርድ ውጪ እያናሉ ያያችሁት ቪዲዮ ይቆጠራል። አቺቭመንት ውስጥ ስለሚቀመጥ ስንት ቪዲዮ አይታችኋል፣ 25 ነው፣ 50 ነው፣ 100 ነው እየተባለ ኤርድሮፕ አንድ ክራይቴሪያ ይሆናል ማለት ነው። ልቅቆ 19 ቀን ይቀረዋል። የመጀመሪያው ፓሲቭ ኢንካማችሁ ነው ኢንካም ሆነው ክራይቴሪያው የሚሆነው ስንት ሚሊዮን ፕሮፊት ፐር አወር አላችሁ የሚለው ነው። ሁለተኛው ታስክ ምን ያህል ቪዲዮ አያችሁ፣ ሶስተኛው ፍሬንድስ ምን ያህል ሰበሰባችሁ፣ አጠቃላይ ደግሞ አቺቭመንት ውስጥ ብዙ ምን ያህል ስኪን አሎክ አድርጋችኋል የሚለው ቴሌግራም ሰብስክሪፕሽናችሁ እና ኪዎች ናቸው። ኪዎች እንደዚህ አድርጋችሁ ማግኘት ትችላላችሁ። ዊዝድሮዋል እንግዲህ አርሊ በርድ በኦኬክስም በባይቢት መውጣት ትችላላችሁ። ኔቶን ዋሌት ነው ኮሌክት ያደረግኩት። ሀምስተር ይህን መስለ። ሁለተኛው ኤክስ ኢምፓየር ነው። በዛ ሁለት እንግዲህ 23 ቀን የሚቀረው ማይል ለማድረግ ከዛ በኋላ ያልቃል። ሌጂት የሆነ ኤርድሮፕ ነው። እሱም ከሀምስተር ጋር ተመሳሳይነት አለው። ፕሮፊት ፐራወር አለው። ለሶስት ሰዓት ፕሮፊት ፐራወራችሁን ክሌም ታደርጋላችሁ ኦፍላይን የሰራችሁትን። ከዛ ዴሊ ሪዋርድ አለው። ከዛ እዚህ ጋር ኩዌስቶች አሉ የምትሰሯቸው። አምስት ካርዶችን አፕግሬድ አድርጉ፣ ዩቲዩብ ቪዲዮን ተመልከቱ፣ ታፕ አድርጉ እያለ ይሰጣችኋል። ሶ እነዚህን ታስኮች ስትፈጽሙ ኩዌስት ላይ ገብታችሁ ክሌም ማድረግ ትችላላችሁ። ሌቭላችሁ ባደገ ቁጥር ደግሞ ተጨማሪ የምታገኙት ገንዘብ የጨመረ ይመጣል ማለት ነው። ሌላኛው ሪበርስ ኦፍ ዘዴ እና ሪድል ኦፍ ዘዴ በተለያዩ ቀናቶች የተለያዩ ኮድ ነው የሚኖሩት። ዩቲዩብ ኮመንቶች ስር የገባችሁ ቼክ ማለት ትችላላችሁ። ሼር ስቶሪ እያደረጋችሁ ግዴታ ስቶሪ ማድረግ አይጠበቅባችሁ። ከከፍታችሁት በኋላ ባክ ትሉታላችሁ። ሌላኛው ኢንቨስትመንት ነው። ሶስት ካርዶችን ትመርጣላችሁ። እነሱንም ቴሌግራም ቻናል ላይ ማግኘት ትችላላችሁ። ከዛ የተረፋችሁን መኒ እንግዲህ ካርዶችን አፕግሬድ ያደረጋችሁ ፕሮፊት ፐራራችሁን ታሳድጉበታላችሁ። ይሄ የዛሬ ሁለት ሳምንት የከፈትኩት አዲስ አካውንት ነው። እኔ ራሱ ኦልሬዲ 13 ሚሊዮን አድርሻለሁ ፕሮፊት ፐራወሩን። ስለዚህ ቶሎ ማደግ ይችላል ማለት ነው። ብዙ እስከ ቢሊዮን ድረስ ይደርሳል ከሰራችሁበት። ሌላኛው ኔጎሽዬሽን ነው። በሱም ገንዘብ ማግኘት ትችላላችሁ። የተረፋችሁ እንግዲህ ፕሮፊት ፐራወራችሁ ውጪ ታፓችሁንም አሳድጉ። ስቶሬጃችሁንና ፕሮፊት ፐር ክሊካችሁ ታፕ ስታደርጉ ምን ያህል የምታገኙትን ጨምሩ ቶሎ ቶሎ። ስለዚህ ገንዘባችሁ ከጨረሳችሁ በኋላ ትወጣላችሁ። ኤቭሪ ስሪ አወር እየገባችሁ ቼክ ታደርጋላችሁ። ሌላኛው ኤጀንት 301 ነው። ከባይቢት ጋር በቅርቡ ፓርትነርሺፕ የጀመረ ኤርድሮፕ ነው። እዚህ ውስጥ ገብታችሁ እንግዲህ ዴሊ ሪዋርድ ይሰጣችኋል። ስለዚህ በቀን አንዴ ነው ጋር የሚጠበቅባችሁ። ሌላኛው ትኬት ይሰጣችኋል። እሱን ዊል ላይ ገብታችሁ ስታዞሩት ይሰጣችኋል ማለት ነው። ሌላኛው እዚህ ጋር እንግዲህ የተለያዩ ስሩ፣ ፎሎ አድርጉ ምናምን ይሏችሁ አሉ። እነሱን የፈጸማችሁ ስቶሪ አድርጉ ሲላችሁ እያደረጋችሁ ባክ እያላችሁ ግዴታ ስቶሪ ማድረግ አይጠበቅባችሁም። እነዚህን ክሌም ታደርጋላችሁ ማለት ነው። ሶ በቀን አንዴ ብቻ የምትሰሩት ነው። ሌላኛው ፍሬንድ ኢንቫይት ያደረጋችሁ ማግኘት ትችላላችሁ። ኤርድሮፕ ላይ ዋሌታችሁ ሊንክ ታደርጋላችሁ። ሌላኛው ሎስት ዶክስ ነው። ሎስት ዶክስ ላይ እንግዲህ ቮት ነው የምታደርጉት። አንድ ካርድ እየገባችሁ መርጣችሁትን ካርድ ቮት ታደርጋላችሁ። አሁን ኦልሞስት ሊያልቅ 5 ቀን የቀረው እስካሁን ድረስ የሰራችሁ አሪፍ ታገኙበታላችሁ ተብሎ ይታሰባል። ከመርጣችሁ በኋላ በቃ አለቀ። በቀን አንዴ የገባችሁ መምረጥ ነው። ሌላ ብዙ የምትሰሩት ነገር የለም። ሌላኛው እንግዲህ ሜጀር ነው። ሜጀር ዴሊ ታስክ ቦነስ አለው። በየቀኑ ስትገቡ እየጨመረ ይመጣል። መሀል ያቋርጣችሁ ድጋሚ ከመቶ ያስጀምራችኋል። እነዚህም ፎሎ አድርጉ የሚላችሁን ፎሎ ታደርጋላችሁ። ስቶሪ አድርጉ ሲላችሁ ከነካችሁት በኋላ ባክ ትሉታላችሁ። ግዴታ ስቶሪ ማድረግ አይጠበቅባችሁም። ሼር ብላችሁ ባክ ትሉታላችሁ።
እንደዚህ የደረጋችሁ ታስኮችን ትሰራላችሁ። የተረፉት ደግሞ ጌሞች አሉ። ለአንድ ደቂቃ ጫን በማለት ይህንን እንግዲህ ሳትለቁት ማለት ነው። ከለቃችሁት ድጋሚ እንትን የሚቆጥርበት ሬት ይቀንሳል። ሳትለቁት አንድ ደቂቃ አድርጉ። ከዛ ስፒን እያደረጋችሁ በየቀኑ የሚሰጣችሁ ወይ ኮይን ይኖራል ኦር አናዘር ሪዋርድ ይኖራችኋል። ስለዚህ እሱም በየስምንት ሰዓቱ ነው የሚሰጣችሁ እነዚህ ማለት ነው። ሆልድ የምታደርጉትም ስፒን የምታደርጉትም ከሱ በታች ያለውም ጨዋታ በየስምንት ሰዓቱ መጫወት ትችላላችሁ። ሶስተኛው ስዋይፕ ነው። አሁን አዲስ በቅርብ ያመጡት ነው። ኦልሞስት ለሶስት ቀን ነው ከመጣ። ይሄኛውን እንግዲህ ኮይኑ መሰብሰብ ነው። ለአንድ ደቂቃ የፈልጋችሁትን ያክል መሰብሰብ ትችላላችሁ ማለት ነው። ሜጀር ይሄንን ይመስላል። ሌላኛው ካቲዘን ነው። ከዚህ በፊትም ቪዲዮ ሰርቼላችሁ ነበረ። ካቲዘን ጌሙ ላይ ኦንላይን መሆን አለባችሁ። ካልከፍታችሁት በስተቀር አይቆጥርም። ኦፍላይን የሚቆጥረው የተወሰነ ነው። የሚሰጣችሁን ሪዋርድ ትሰበስባላችሁ። ዋናው የጌሙ አላማ ምንድን ነው? የካታችሁን ሌቭል ማሳደግ ነው። በየቀኑ የሚሰጣችሁ ፍሪ ቦነስ አለ። ሾፕ እና እርን የሚለው ውስጥ እየገባችሁ እንግዲህ በየቀኑ የምታገኟቸውን ፊሾች እና ድሮፖች መውሰድ ይኖርባቸዋል ማለት ነው። ሌላኛው ካትስ ነው። ካትስ እንግዲህ ከዶግስ በኋላ ተመሳስሎ የመጣ ነው። እንግዲህ ፕሪማርኬት ሊስት ተደርጓል። አሁን እዚህ ጋር ያሉትን ታስኮች ጎጎ እያላችሁ መስራት ነው። አንዴ ነው የምትሰሩት። ምንም በየቀኑ መግባት የሚያስፈልጋችሁ ነገር የለም፣ እስካሁን ዴሊ ታስክ አልጀመሩም። ስለዚህ ካትስ ይሄን ይመስላል ማለት ነው። ሌላኛው ብለም ነው። እንግዲህ ከተጀመረ ቆይቷል። መቼ ሊስት እንደሚደረግ አልነገረንም፣ ግን በጣም መሰብሰብ ያለብን ነው። የባይናንሶች ናቸው ይህንን የመሰረቱት። ስለዚህ በጣም ሌጂት የሆነ ኤርድሮፕ ነው። ስለዚህ ፋርም ታደርጋላችሁ። እርን ሴክሽን ውስጥ ገብታችሁ ያሉ ታስኮች አሉ፣ እነሱን እያያችሁ መውሰድ ነው። ክሌም ታደርጋላችሁ ማለት ነው። እኔ ኦልሬዲ ክሌም አድርጌ ጨርሻለሁ ሁሉንም። ሌላኛው ፍሬንድ የጋበዛችኋቸው ጓደኞች ከሚሰሩት ላይ ፐርሰንቴጅ ስለሚሰጣችሁ እሱንም የገባችሁ ክሌም አድርጉ። ከዛ ውጭ ደግሞ ምንድን ነው ትኬት ባላችሁ መጠን ጌም መጫወት ትችላላችሁ። እየገባችሁ እንግዲህ ትጫወታላችሁ። የውሃው ምልክት ስነኩት ፖዝ ያደርግላችኋል፣ ፍሪዝ ያደርጋል። አስ ማች አስ ፖሲብል አሪፍ ፖይንት መሰብሰብ ነው ከዚህ ጌም ማለት ነው። ሌላኛው ቱ ማርኬት ታፕ ነው። በቅርብ ነው የመጣው። አሁን በቅርቡ ሴፕቴምበር 2 ላይ እንትን አድርገው ነበረ፣ ስናፕ ነበራቸው። የተጫዋቾችን ሌቭል አሳውቋል። እኔ እዚህ ጋር ብሮንዝ ቱ ገብቻለሁ። ካቲዘን ላይ ጌም የምትጫወቱ ከሆነ እንደውም ቦነስ ይሰጣችኋል፣ ተጨማሪ ቦነስ። ይህም እንደ ብለም ጋር ትንሽ ይመሳሰላል። የገባችሁ እንግዲህ ቶማቶ መንካት ነው። እዚህ ጋር ፍሪዝ አለው፣ በተመሳሳይ መልኩ መጫወት ነው፣ ይህንን መሰብሰብ ነው። እዚህ ጋር ግን ትኬታችሁ በርን ይደረግባችኋል ማትጫወቱት ከሆነ። ሌላኛው ታስክ ውስጥ የገባችሁ ስራዎችን መስራት ነው። ሰዎችንም ኢንቫይት ስታደርጉ ተጨማሪ ይሰጣችኋል። ወሌት ውስጥ ገብታችሁ ደግሞ ወሌታችሁን ኮኔክት ታደርጋላችሁ ማለት ነው። ሌላ በቅርቡ ደግሞ ባይናንስ ኢንቨስት ያደረገበት አዲስ ሳይድ ኪክ የሚባል መጥተዋል። ቴሌግራም ላይ ባላችሁ ፐርፎርማንስ ነው እሱም አንድ የሚሰጣችሁ። ሌላ ደግሞ ታስኮችን የሰራችሁ ማግኘት ትችላላችሁ።